ክሬ የምሰዋላት ነኝ እኔስላክሬ። የቀድሞ የኬንያ መሪ ጆሞ ኬንያታ በ1960ዎቹ መጀመሪያ በግርማዊ ንጉሠ ነገሥት አጼ ኃይለ ሥላሴ ግብዣ ኢትዮጵያን ጎብኝተው ነበር። በወቅቱ ከጎበኙዋቸው በርካታ ተቋማት ውስጥ አንድ ተቋም ይገኝበታል። ይህንን ስፍራ ከጎበኙ በኋላ ጆሞ ኬንያታ ወደ ግርማዊነታቸው መለስ ብለው ግርማዊነቱ መቼም ቢሆን እንደዚህ አይነት ጠንካራ ደረጃጀት ያለውን ተቋም የገነባች ሀገርን ማንም ቢሆን ይዳፈራታል ብዬ አላስብም በማለት አድናቆታቸውን ገልጸው ነበር ይባላል። ጆሞ ኬንያታ ይህንን ተናግሮ የነበረውና በወቅቱ በአንደበታቸው የመሰከሩት ስለ አንድ ወታደራዊ ተቋም ነበር፣ የኢትዮጵያ አየር ኃይል። በ1936 ዓመተ ምህረት ተመስርቶ ላለፉት 75 ዓመታት ለኢትዮጵያ ዳር ድንበር መከበርና ለሕዝብ ልዕልና በከፍተኛ መስዋዕትነትና ጀግንነት የተዋደቁት የሰማያና ብርት ለኢትዮጵያ አየር ኃይል ስመገናናነት የክብር የዜግነት ግዴታቸውን ተወጥተዋል። እነዚህ በርካታ የአየር ኃይል የየዘመኑና የየትውልዳቸው ድንቅና በችሎታቸው የተመሰከረላቸው ተዋጊ አብራሪዎች አብዛኞቹ ጀግኖች ወይ ታስረዋል ወይ ተገድለዋል አለያም ተሰደዋል ሲልም በጦር አውድማ ላይ ተሰውተዋል፣ እንዲሁም ከሥራ ገበታቸው በግፍ ተባረዋል። ከአየር ኃይል አብራሪ ጀግኖች ውስጥ ስለ አንደኛው ላለፉት 20 ዓመታት ብዙ ተብሏል፣ ኮሎኔል በዛብህ ጴጥሮስ። ኮሎኔል በዛብህ ጴጥሮስ በ1990 ዓመተ ምህረት በኢትዮጵያና በኤርትራ መካከል በተከሰከሰው ጦርነት ግዳጃቸውን በመወጣት ላይ በነበሩበት ወቅት ያበሯት የነበረችው የጦር ጄት በኤርትራ አየር ክልል ውስጥ ስትመታ ኮሎኔሉ በጃንጥላ እዛው በኤርትራ የድንበር ክልል ውስጥ በማረፋቸው ለ19 ዓመታት በኤርትራ የጦር ምርኮኛ ሆኗል። በሕይወት ስለመኖራቸው ሆነ ስለ ሕልፈታቸው ከዛን ጊዜ ጀምሮ ምንም አይነት የተረጋገጠ መረጃ የለም። ስለ አብራሪው ኮሎኔል እርግጠኛ ያልሆኑ በርካታ መረጃዎች የጦር አውሮፕላናቸው በኤርትራ አየር ክልል ውስጥ ተመትቶ ከወደቀና እርሳቸውም የጦር ምርኮኛ ከሆኑበት ካለፉት 20 ዓመታት ወዲህ ተሰምቷል። ኮሎኔሉ አሁንም በኤርትራ ውስጥ ምርኮኛ ሆነው በስር ላይ ይገኛሉ፣ በሕይወት አሉ፣ በሕይወት የሉም፣ የኤርትራ መንግሥት በማይታወቅ ቦታ በግዞት አስቀምጧቸዋል፣ የኤርትራን አየር ኃይል የበረራ ትምህርት ቤት በአሰልጣኝነት እያገለገሉ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ኮሎኔሉ መፈታት ከኤርትራው መሪ ፕሬዚዳንት ኢሳያስ አፈወርቂ ጋር ተነጋግረው በቅርቡ ለአገራቸው ምድር እንደሚበቁ ፕሬዚዳንት ኢሳያስ ለጠቅላይ ሚኒስትር ዶክተር አብይ ቃል ገብተውላቸዋል። ለኮሎኔል በዛብህ የኢትዮጵያ መንግሥት በሌሉበት የጀኔራልነት ማዕረግ ሰጥቷቸዋልና ሌሎችም ያልተረጋገጡ በርካታ መረጃዎች ተስተጋብቷል። ኮሎኔል በዛብህ ጴጥሮስን በተመለከተ በኢትዮጵያ የፖለቲካ ፓርቲዎች እንቅስቃሴ ውስጥ ጉልህ ድርሻ ያላቸውና በአንድ ወቅትም የሕዝብ ተወካዮች ምክር ቤት አባል የነበሩትን ታላቅ ወንድማቸውን ክቡር ፕሮፌሰር በየነ ጴጥሮስን ዘናጭ ሬዲዮ ፕሮግራም ዋና ዋና ነጥቦች ይሆናሉ ብሎ ባሰባቸው ጉዳዮች ዙሪያ ቃለ መጠይቅ አድርጎላቸው ነበር። ክቡር ፕሮፌሰር በየነ ጴጥሮስ፣ ኮሎኔል በዛብህ ጴጥሮስ ባለፉት 20 ዓመታት ኤርትራ ውስጥ ያሉበትን ሁኔታ ለማወቅ እርስዎ በሚያውቁት ደረጃ በየትኛውም ሀገራዊም ሆነ ዓለም አቀፋዊ ተቋማት የተደረጉ ጥረቶች ነበር ወይ የሚል ነው። በግሌ በዲፕሎማቲክ መስመሮች እንደዚሁም ደግሞ ዓለም አቀፍ ቀይ መስቀል ማህበርን በመጠቀም መረጃ ለማግኘት ጥረት ተደርጓል እና ይህ ጥረት በእኔ በኩል ያገኘው መልስ የመጨረሻው የዓለም አቀፍ ቀይ መስቀል ማህበር ፕሬዚዳንቱ አስመራ ሄደው የሀገሪቱን ፕሬዚዳንት ከብዙ ጉዳዮች በኋላ የኮሎኔል በዛብህን ጉዳይ ሲያነሱ
በዛ ጉዳይ ላይ መነጋገር ፈቃደኛ አይደለሁም በማለት ያቀረቸውን እንዳላስተናገዱ ነው መረጃ ያደረሰኝ። ከዛ ጊዜ በኋላ ቀደም ብሎ ባለ ጊዜ በዲፕሎማቲክ መስመርም እንደዚሁ ደግሞ አንዳንድ ዳታ ሰጪ ድርጅቶችም እዚያም እዚህም መላለሱት አማካኝነት ሌላው ብቀር በህይወት ስለመኖሩ ነው። ታስሮ ያለበትም ከሌሎች የኤርትራው ከፍተኛ ባለስልጣናት ጋር እንደሆነም አንዳንድ መረጃዎች ደርሰኝ ነበር። በተለይ አልጀርስ ስምምነት ከዚያም በኋላ ደግሞ ተግባራዊ ማድረግ የኢትዮጵያ ወገን ስቃር ማድረግ ሳያደርግ ሲቀር በተለይም የድንበር ኮሚሽንን ውሳኔ ተግባራዊ በማድረጉ ረገድ ሌላ ተጨማሪ ንግግር ማድረግ ይኖርብናል የሚለውን የኢትዮጵያ መንግስት ሲያነሳ ከዚያን ጊዜ ጀምሮ ጨርሶ በምንም አይነት መረጃ ማግኘት አልተቻለም። እና ይሄ ነው አንዱ እኔ የማውቀው። ሌላው የኢትዮጵያን መንግስት በሚመለከት እኔ እስከማውቀው ድረስ አንድ መንግስት ለሌላው በተለይ የኢትዮጵያ እስረኞችን በሚመለከት ይፈቱልኝ የሚል ጥያቄ የኢትዮጵያ መንግስት እንዳላቀረበ ነው በተዘዋዋሪ የደረሰኝ መረጃ ማለት ነው። ይህ ምንድን ነው እንግዲህ በምናውቃቸው በተለያዩ መስመሮች ጥያቄዎች ስናቀርብ ቀድሞ ነገር የኢትዮጵያ መንግስት ይህንን ጥያቄ መቼ አቀረበና ነው መልስ እንድንሰጥ የምትፈልጉት? አልተጠየቅንም እኮ የሚል ምላሽ ተሰጥቶናል የሚልም ደርሶኛል። ስለዚህ እንግዲህ ሳጠቃለው የኢትዮጵያ መንግስት እስከ ቅርብ ጊዜ ድረስ የኮሎኔል በዛብህንም ሆነ ሌሎች የጦር እስረኞችን ጉዳይ በሁለት መንግስታት መካከል በዲፕሎማቲክ መስመሮች ሊቀርቡ የሚገባውን የጦር እስረኞችን ይፈቱልኝ ጥያቄ እንዳላቀረበ ነው ያለኝ መረጃ። በ1944 ዓ ም የተወለዱት ኮሎኔል በዛብ ጴጥሮስ የጦር በረራ ትምህርታቸውን በዩኤስ አሜሪካ ተከታትለዋል። በተለይም በ1969 ዓ ም በኢትዮጵያና በዚያድ ቢያረው የሶማሊያ ወራሪ ጦር መካከል በተደረገው ጦርነት ያሳዩት ጀግንነት ገድል በርካታ ቢሆንም የተወሰኑትን እንጥቀስ። ሐምሌ 1969 ዓ.ም ተመረጠ። በኦጋዴን ሐረዋ አይሻ በነኖሚጢና በሌሎችም ቦታዎች ኮሎኔል በዛብ ጴጥሮስ ያኔው ሻለቃ በዛብ ጴጥሮስ ያበረራት በነበረችው F5 አሜሪካ ሰራሽ ተዋጊ ጀት 8 የሶማሊያ ታንኮችን ከነመድብተኛቸው ደመሰሱ። ሐምሌ 1969 በነገሌ ቦረና ግንባር በወራሪው የሶማሊያ ጦር ላይ የቦምብ ናዳ በማውረድ ከፍተኛ ጉዳት አደረሱ። በዚህም ሳያበቃ 2 የሶማሊያ ሚግ 21 የጦር ጀቶችን በአየር ላይ እንዳሉ አጋዩአቸው። ጥቅምት 1970 ዓ.ም በጅግጅጋ ከረማራ ላይ የኢትዮጵያን የጦር ሰራዊት በሚያደርገው የምድር ላይ ትንቅንቅ F5 ተዋጊ ጀታቸውን ያበረሩ ከፍተኛ የአየር ጥቃት በመሰንዘር ላይ ሳሉ የሚያበሯት አውሮፕላን ተመታች። በጃንጥላ በመውረድ ሕይወታቸውን ማትረፍ ሲገባቸው ኮሎኔል በዛብ የሚያበረሯትን ጀት በእሳት እየተቃጠለች ደብረዘይት አየር ኃይል አሳረፏት። እርሳቸውም ተረፉ። አውሮፕላኗም ተጠግና ለግዳጅ ዝግጁ ሆነች። ስለ ኮሎኔሉ የጀግንነት ገድል እንመለስበታለን። ኮሎኔል በዛብ ጴጥሮስ ያሉበትን ሁኔታ ለማወቅ ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአንድ ወቅት በመልክተኞች በኩል ስለ ወንድማቸው ጥያቄያቸውን ያቀረቡት ፕሮፌሰር በየነ ጴጥሮስን በዚሁ ዙሪያ ያቀረብንላቸውን ጥያቄና እርሳቸውም የሰጡትን ምላሽ እንሆ። ፕሮፌሰር
ፕሮፌሰር በየነ የኤርትራው መሪ ሲጠየቁ በዚህ ጉዳይ ላይ መነጋገር አልፈልግም እንዳሉ ነው ይገለጹልኝ። ምክንያታቸው ምን ሊሆን ይችላል? ከዛም ባለፈ ደግሞ ኮሎኔል በዛብህ በጦር ምርኮኝነት በተያዙበት ሰዓት የጄኔቫ ኮንቬንሽንን በሚጻረር መልኩ ነው አያያዛቸው የነበረው የሚልም መረጃዎች ነበሩ። በዚህ ላይ ምንም ይሉት አለ? እኔ ባይሆን ያለኝ መረጃ ኤርትራ ወገን የበዛብህን ጉዳይ በጣም አምሮ የያዘበት ዋና ምክንያቱ ኮሎኔል በዛብህ በኤርትራውያን እጅ ሲወድቅ የመጀመሪያ ጊዜው አይደለም። በመጀመሪያ በሻቢያ እጅ የወደቀበት ጊዜ እና 7 ዓመት ታስሮ እንደነበረ የሚታወቅ ነው። የዚያን ጊዜ በተለያዩ እርዳታ ሰጭ ድርጅቶችም በሌሎችም አማካኝነት እስከ ደብዳቤ ድረስ ቤተሰቡ እኔንም ጭምር ስንላወጥ ነበር። እዚያ ነው አሁን ጨርስ የተዘጋው በአሁኑ ወቅት ነው። እና ለመዘጋቱ ምክንያቱ ምንድን ነው የምለውን ለመታየት ስንሞክር የደረስነው አንደኛ በመጀመሪያ ጊዜ ምረት አድርገንለት ተፈታ። አሁን ደግሞ ዳግመኛ እንዴት ሊወጋን መጣ? ይሄ ደግሞ በዓለም አቀፍ የጦር እስረኞች ይቅርታ አንዴ ከተደረገላቸው በኋላ ያንን ሀገር ተመልሰው ሊወጉ አይመጡም የሚል ግንዛቤ አለ። በዛብህ ያንን ጥሶ ነው እንደገና ሊወጋን የመጣው። ስለዚህም በዓለም አቀፍ ኦፒኒየን ደረጃ ቢሆን ስለሱ ጉዳይ መልስ መስጠትም ለምን አልፈታችሁ ብሎ መወቀስም ሊኖርብን አይችልም የሚል አቋም እንዳላቸው ነው መገንዘብ ይቻል ነው። በዚህ ይሄ እንግዲህ ጉዳዩን ወዴት ያመጣዋል? ቀድሞውንም ይህንኑ የዓለም አቀፍ ጦር እስረኞች ልውውጥን በሚመለከት ያለውን ግንዛቤ በጣስ ሁኔታ ኮሎኔል በዛብህ ዳግመኛ ለጦርነት ወደ ኤርትራ ያሰማራው የኢትዮጵያ መንግስት ነው ተጠያቂ መሆን ያለበት ከማንም በፊት። ይህ እርምጃ ጨርሶ የዓለም አቀፍ ድንጋጌዎችን ነው ግንዛቤዎችንም የጣሰ እንዲሰማራ ትእዛዝ ለተሰጠው ዜጋ ህይወትም ላይ አሁን የምናየውን አይነት አስቸጋሪ ሁኔታ የሚፈጥር መሆኑ ያወቁ ያዘዙ የኢትዮጵያ ባለስልጣኖች ናቸው መጠየቅ ያለባቸው። በመሰረቱ ለዚያብን ጉዳይ ከፍተኛ ችግር ላይ የሚጥለው ይሄ ነው። በዋናነት ተጠያቂ ሊሆን የሚገባው ምን በዛብህ በዚያ ወቅት ዳር ዳር የነበረውን የአየር ኃይል ተቋም ያዝ ነበር እንጂ እሱ ተዋጊ አይደለም ስራ ድርሻው። ምክንያቱም ወደ አየር ኃይል ስንመለስ ውለታውም ይሄ ነበር። አየር ኃይልን መልሶ በማቋቋም ትሳተፋለህ፣ በራሪዎችን ተዋጊዎችን ታሰለጥናለህ እና በአዛዥነት ደረጃ ታገለግላለህ የሚል ውለታ ተገብቶ ነው የተመለሰው። ይህንን ደግሞ በእርግጠኝነት አውቃለሁ። ምክንያቱም በዛብህ በዚያን ወቅት ተለቆ በመጣ ጊዜ በሲቪል ህይወት ውስጥ ለመግባት ትራቨል ኤጀንሲ ለማቋቋም ስንቀሳቀስ ነው የነበረው እና ተመልሰህ እንደውም የበደልከውን ሀገር ለምን አትክስም ነበረ የተባለው። ይህንንም የተባለውን ባለስልጣን ስም መጥቀስ አይኖርብኝም። የተባልኩትም እኔኑ ነው። ለምንድን ነው ወንድሞ ወደ ሰራዊቱ ተመልሶ የበደለውን ሀገርና ህዝብ የማይክሰው ነው የተባልኩት በአንድ የህወሓት ባለስልጣን እና ከዚያ በኋላ ያቀደመ ያነሳሁት ውለታ ተገብቶ ነው እሱ ወደ ሰራዊት የተመለሰው። ይህ ሆኖ እያለ በጣም ፈታኝ በሆነ ወቅት በተለይም የኤርትራው አየር ኃይል ወደ ኢትዮጵያ እየበረረ በከፍተኛ ደረጃ ጥቃቶችን ስሰነዝር የኢትዮጵያ አየር ኃይል ይህንን አጸፋ መልሶ ማስቆም ያለመቻሉ የተረጋገጠው እስከ መቀሌ ድረስ መጥቶ የአይደር ትምህርት ቤት ህጻናትን ደብድቦ የገደለ ጊዜ ነው። በዚህም ጊዜ ነው በዛብህ ሄደህ ይህንን ማስቆም አለብህ የተባለው። ይሄ የእሱ ግዳጅ ክልል ውስጥ የሚወድቅ ሚሽን አልነበረም። ስለዚህ ተጠያቂው የኢትዮጵያ መንግስት ነው እና አሁንም የኢትዮጵያ መንግስት ይህንን የፈጸመውን ወንጀል እለዋለሁ ተከታትሎ ለቤተሰቡ ሁኔታውን አንድ ማረጋገጫ አግኝቶ ህይወትም ካለ የሚለቀቅበት ካልሆነም ላለመኖሩ ማረጋገጫ ሊሰጠን ይገባል ነው የምለው። ደምን ኩናትን ዕጫና ኾይኑ ወይ ተንበርከኹ ወይ ተወገኑ ክብሉና ደፊሮም እዞም ዓመፅቲ ማንነትና ግን ርስቲዩ ርስቲ ሄይ ኣይ ይበልና እንዶ ይበልና እንዶ ይበልና እንዶ ይበልና እንዶ ትቐደም ስለኺ። ከፕሮፌሰር በየነ ጴጥሮስ ጋር ያደረግነው ቃለ ምልልስ ይቀጥላል። ወደ ኮሎኔል በዛብህ የጦር ሜዳ ውሎ እንመለስ። ማክሪን ኩራክሪም ለሃገሬ አልሻ ማየት ደፍራለሬ
ጥቅምት 1970 ዓመተ ምህረት የሶማሊያ የጦር ጄቶች ድሬዳዋ ከተማን ደበደቡ። ያኔው ሻለቃ በዛብህ ጴጥሮስ ከሌሎች ጀግኖች ጋር ከደብረ ዘይት F5 ጄቶቻቸውን አስነስተው ወደ ድሬዳዋ ገሰገሱ። ኮሎኔል በዛብህ የአየር ላይ ትርኢት ጭምር በማሳየት ድሬዳዋን ሲያስጨንቃት የነበረውን የሶማሊያ ሚግ-21 ተዋጊ ጄት ከነአብራሪው በአየር ላይ አጋይተው በሰላም ወደ ደብረ ዘይት ተመለሱ። ህዳር 1970 የሶማሊያ የጦር ጄቶች ወደ ኢትዮጵያ አየር ክልል በመግባት ጥቃት ፈጽመው ተመለሱ። ሻለቃ በዛብህ ጴጥሮስና ጓደኛቸው ኮሎኔል ለገሰ ተፈራ F5 ጄቶቻቸውን ያበረሩ እስከ ሞቃዲሾ ድረስ ተከተሏቸው። የሶማሊያ የጦር ጄቶች ሞቃዲሾ ደርሰው ለማረፍ ዝቅ ሲሉ ሻለቃ በዛብህና ሻለቃ ለገሰ እዛው ደፍቀው አጋዩአቸው። እናም በሰላም ወደ ቢሾፍቱ ደብረ ዘይት ተመለሱ። ጥር 1970 ቶጎ ጫሌ ላይ የሚገኘውን የሶማሊያ የጦር ግምጃ ቤትና ሜካናይዝድ ክፍለ ጦር መምሪያ በቦምብ ያጋዩ ሳለ የሚያበሯት F5 ሞተሯ በአየር መቃወሚያ ተመታ። አውሮፕላኗ እየነደደች ሻለቃ በዛብህ ሳይደናገጡ ደብረ ዘይት መልሶ ለማሳረፍ ጥረት አደረጉ። ነዳጅ ስላለቀ ጥረቱ አልተሳካም። በዚህም የተነሳ ደብረ ዘይት እና ሞጆ መሃል በሚገኝ ገላጣ ስፍራ ላይ የጦር ጄቷን አሳረፏት። ጥር 1970 በኢትዮጵያና በሶማሊያ ድንበር ተፈሪ በር በተባለ የጦር መንደር የሚገኘውን የጦር ግምጃ ቤትና የጠላት ጦር ከጥቅም ውጭ አደረጉት። 5 የሶማሊያ ታንኮችንም ከነምድብተኛቸው ደመሰሱ። አሁንም የሚያበራው የጦር ጄት ተመታች፣ እሳትም ተያያዘ። እሳቱን በመከላከያ በማጥፋት አውሮፕላኗን ድሬዳዋ ላይ አሳረፏት። አውሮፕላኗም ተጠግና ለግዳጅ ዝግጁ ሆነች። ከ1970 ዓ.ም ጀምሮ ኤርትራ ወደ ነበረው ሁለተኛው አየር ምድብ የተዛወሩት ኮሎኔል በዛብህ ከወራሪው የዚያድ ባሬ የሶማሊያ ጦር ጋር በተደረገው የማጥቃትም ሆነ የመከላከል ውጊያ 191 ጊዜ ወደ ጠላት ወረዳ በረዋል። መስከረም 3 ቀን 1972 ዓ.ም ኮሎኔል በዛብህ ጴጥሮስ ላበረከቱት የላቀና ታላቅ ሀገራዊ ተጋድሎ በወቅቱ የኢትዮጵያ መንግስት መሪ ከነበሩት ከሊቀመንበር ሌተና ኮሎኔል መንግስቱ ኃይለማርያም የላቀ የጦር ሜዳ ጀብዱ ሜዳይ ተሸልመዋል። ከፕሮፌሰር በየነ ጴጥሮስ ጋር ወደ ነበርንበት ቃለ ምልልስ እናምራ። ክቡር ፕሮፌሰር፣ በሁለቱ ሀገራት በኢትዮጵያና በኤርትራ መንግስታት መካከል የተፈጠረው ሰላም የወንድሞን የኮሎኔል በዛብህ ጴጥሮስንም ሆነ የተቀሩትንም የሌሎችንም የጦር ምርኮኞች ጉዳይ በምን አይነት መልኩ ሊያጤነው ይገባል ብለው ያስባሉ? ይህ በከፍተኛ ደረጃ መያዝ ያለበት አንድ ዜጋ በቁርጥ ቀን ለዚህ አይነት ተልእኮ ተሰጥቶት ሀገርንና ሕዝቧን እንድታደግ ግዳጅ በሚሰጥበት ጊዜ ይህንን መወጣት መቼም ግድ ነው። በተለይ የሰራዊት አባል የሆነ ሰው ከዚያም ደግሞ በዜግነትም ኃላፊነትም አለበት። በዚያ በዚህ መንፈስ ይህን ግዳጅ እንደተቀበለ ነው ዝሮ። ነገር ግን ልሰጠው ያልተግዳጅ ነው የተሰጠው። አሁን ይኸው ማጣፊያው እኮ አጠራ። ለምንድን ነው የሱ ጉዳይ ምላሽ የማያገኘው በሚባልበት ጊዜ አሁን በቅርቡ አንድ ቤተሰባችን አባል የሆነ ሰው ባለቤቱ ኤርትራ ተወላጅነት ያላት ቤተሰብ እየተካሄደ አንዳንድ ስሜቶችን መዳሰስ ሞክረዋል እየተባልን ያለ ነው። በዚያብህ እኮ ኤርትራ ህዝብ ጠላት ነው። ስለዚህ የኤርትራ ህዝብ ነው እንጂ ኤርትራ አሁን በስልጣን ላይ ያለው መንግስትም የሱም ጉዳይ እንዲያይ አይፈቀድለት እያለ ነው ተራ ህዝብ የሚያወራ እና ከዚህ ድረስ የደረሰ የከረረ እውነታ ነው። እንግዲህ ያ መንግስት አዎ ወዳጅነቱን እኔም እፈቅደው ነው። ወዳጅነቱ ያስፈልጋል። ሰላም ይውረድ። ሲወርድ ግን በሁለንተናዊ መልኩ ነው። ኤርትራ አይደለም እየተወራ ያለው። ያ ይቅርታ የሁሉንም ዜጎች ህይወት መዳሰስ ይኖርበታል። ቤተሰቡ ላለፉት 19 ዓመት ነው አሁን የሆነው አመታት ሁሉ ይህንን አምቆ ይዞ ችሎ ኖሯል። መቼም በተፈጥሮ ሰው ይኖራል፣ ይሞታል። ሞት ደግሞ የተለያየ መልክ ስለሚመጣ በዚህ ነገር ላይ ብዙም የምንደነቅበት ሁኔታ አይኖርም። ነገር ግን እልባት ማግኘት አለበት ይሄ ጉዳይ።
የምን ልባት ማስገኘት ያለበት ደግሞ መንግስት ነው። መንግስት ደግሞ በአሁኑ ጊዜ ጥሩ ግንኙነት እንዳለው እያየን ነው። እና ከሰው ከዚህ በቁርጥ ቀን ነው ግዳጅ ከሚሰጠውና ጥሪ ከሚደረግለት ዜጋ ህይወትና ማንነት ይበልጣል። አሁን በንግዱ በኢኮኖሚው በምኑ ግንኙነት ፈጥረን እንንቀሳቀሳለን የሚባለው በእኔ እምነት የዜጎች ህልውና ይቀድማል ብዬ ነው የማስበው። ስለዚህ ይህ ትኩረት ልሰጥ ይገባል። እኛ ማረጋገጫ አልተሰጠንም። ይህንን ቃል አስምርልኝ። አንዳንድ የሰማናቸው ነገሮች ሊኖሩ ይችላሉ፣ ነገር ግን ማረጋገጫ አልተሰጠንም። ይህንን ደግሞ ማድረግ የሚችለው ኢትዮጵያን በኃላፊነት የሚመራው የኢህአዴግ መንግስት ነው። በኢትዮጵያ መንግስት በኩል ኮሎኔል በዛብህ ጴጥሮስን በተመለከተ በይፋ ምንም አይነት የህይወትም ሆነ የልፈት ማረጋገጫ ለቤተሰባቸው አለመጠየቁን እስከሰጠበት ቀን ድረስ እንዳልተሰጠ እንዲሰመርበት ባሳሰቡት መሰረት እኛም ይህንኑ መልእክት አስተላልፈናል። ከ1970 እስከ 1977 ዓመተ ምህረት ድረስ በኤርትራ ግንባር ግዳጃቸውን በመወጣት ለሰባት ዓመታት ሀገራቸውን በጀግንነት ሲያገለግሉ የነበሩት ኮሎኔል በዛብህ ጴጥሮስ በአብራሪነት ችሎታቸው እጅግ የተመሰከረላቸው፣ በሥራ ባልደረቦቻቸው የተወደዱ፣ ቤተሰባቸውን የሚወዱና የሚያከብሩ፣ ለሀገራቸው ጥልቅ ፍቅር ያላቸውና ለወጣት ምልምል አብራሪዎች አርያ የሚሆን መልካም ስብዕና እንደነበራቸው ይነገራል። በ1977 ዓመተ ምህረት ከሻቢያ ጦር ጋር ናቅፋ ላይ በተደረገው ውጊያ ያበሯት የነበረችው የጦር ጄት ስትመታ በዣንጥላ ቢወርድም ያረፉት ግን ሻቢያ እጅ ላይ ነበር። ሻቢያ ኮሎኔሉን በሳህል በረሃ በጦር ምርኮኝነት ለስምንት ዓመታት አሰራቸው። ከናብዬ ሳየው ሰማይ ደፈረሰ ከናብዬ ሳየው ሰማይ ደፈረሰ ወደም ሳር ቅጠሉ ምድሬን አስታወሰ አገሬ ትዝታሽ ነገሰ። ከክቡር ፕሮፌሰር በየነ ጴጥሮስ ጋር ወደ ነበረን ቃለ ምልልስ እንመለስ። የኮሎኔል በዛብህ ጴጥሮስ ቤተሰቦች ማለትም ባለቤታቸው እና ልጆቻቸው እንዲሁም ዘመድና ወዳጅ በዚህ ጉዳይ ላይ የሚመለከተው አካል ምን ማድረግ አለበት ይላሉ? ከዛስ ባለፈ ኮሎኔልን በተመለከተ ያልተጣሩና ያልተረጋገጡ የመላምት መረጃዎችን በአንዳንድ ማህበራዊ ድረገጾች ላይ በማሰራጨት ቤተሰባቸውን፣ እርስዎን እናም ከፍ ሲልም ደግሞ አጠቃላይ ህብረተሰቡን ለሚያወዛግቡና ለሚያሳዝኑ አካላት ማስተላለፍ የሚፈልጉት መልእክት ካለ ክቡር ፕሮፌሰር? የመንግስት ኃላፊነት በዚህ ጉዳይ ላይ በቸልታ የምናየው አይደለም። እርምም ከሆነ እናውጣው። ይህም ራሱ ተረጋግቶ ሊታወቅ ይገባል። ከዚያ የተሻለ እድልም ካለን የዚያ ባለቤት መሆን እንፈልጋለን። ስለዚህ የመንግስት ኃላፊነት ዝም ብሎ ጊዜ የሚሰጠውና እንዲሁ ዝም ብሎ እንደ ሁለተኛ ሶስተኛ ደረጃ ጉዳይ ተደርጎ እስቲ ሌላውን ጨርሰን እንመለስበታለን የሚባል ሆኖ እናየውም። ይሄ ነው እንግዲህ መንግስትን በመለከት እንደ ተግባሩ በውሎ ጀግንነቱን ባለፈም በዚህም መንግስት ያረጋገጠ ዜጋ ነው። ዝም ብሎ እንዲሁ ማጋነን ነው የምለኝ የምኖር አይመስለኝም። ስለዚህ እዚህ ዜጋ ተገቢ ክብር ተሰጥቶት ሁኔታ ተጣርቶ ማረጋገጫ እንፈልጋለን፣ ያለበት ሁኔታ ማለት ነው። የቀረው ህዝባችን በእጅጉ በጣም ጓግቷል።
ኮሎኔል በዛብ በህይወት ኑሮ በሚወደው ህዝቡና አገሩ ለመመለስ ከዚህ የተነሳ እያንዳንዱ አነ ሽኩታና ያልተጣራው ነገር ሁሉ እንደተረጋገጠ አድርጎ እንደዚህ ዘመናዊው ሚዲያ ሲለጠፍ እናያለን። ለምሳሌ በሰሞኑ ኮሎኔል ታደሰ ሙሉኔ ናቸው መሰለኝ ተጠጠው ቤተሰባቸው ቦሌ ስትቀበላቸው ፎቶግራፋቸው ሁሉ ጭምር በዊልቸር ሆነው ተለጥፎ ያየሁት። ያንንም በዛብህ መጣ ተብሎ በከፍተኛ ደረጃ ያልተሰራጨበት የለም። ከዚህ በፊትም ከየት እንደሚሰሙት ምን እንደሆነ እንግዲህ ግማሹ ምንድነ ባለ ዲስኢንፎርሜሽን የሚባል ነገር አለ። ሰውን ዝም ብሎ አንድ የሚጓጓለትን ነገር የደረሰበት ይመስል በዚያው ላይ እየባዘነ እንዲቆይ ማድረግ የሚፈልጉ መልካም ያልሆነ አመለካከት ያላቸው ወገኖችም የሚያደርጉት ነገር ሊሆን ይችላል እና በጣም የሚያሳዝን ነው። እንግዲህ በተንኮል የሚያደርጉትን ምንም ማድረግ አይቻልም። ነገር ግን ጓግቶ በምኞት እያንዳንዱ አንኩሽታ ሁሉ እንደተረጋገጠ አድርገው በዚህ አሁን በምናየው መልክ የሚያሰራጩ ወገኖች ያልተጣራ ወሬ ከማሰራጨት እንደው ቆጠብ ብሉ። ይህንን ምክር ነው የምንሰጠው። እኛም ስልክ መመለስ እኮ በጣም ተቸግረናል። በየቀኑ በማታው እንኳን ደስ አላችሁ እንዴ ሆነ የምንለው ምደርሰን እና እንትኑ ቀላል አይደለም ማለት ነው። ከላብዬ ሳየው ሰማይ ደፈረሰ ለናብዬ ሳየው ሰማይ ደፈረሰ ወደም ሳር ቅጠሉ ምድሬን አስታወሰ አገሬ ትዝታሽ ረከሰ። ለስምንት ዓመታት በኤርትራ በጦር ምርኮኝነት ቆይተው የነበሩት ኮሎኔል በዛብህ ጴጥሮስ በ1984 ዓ.ም ከእርሳቸው ጋር ታስረው ከነበሩ ሌሎች የአየር ኃይል መኮንኖች ጋር ምህረት ተደርጎላቸው ለሀገራቸው ምድር በቅተው ነበር። በወቅቱ የኤርትራ መንግሥት ተመልሰው ወደ ኤርትራ እንዳይመጡ የሰጣቸው ጥብቅ ማስጠንቀቂያ ለኮሎኔሉ በነፃ መለቀቅ ያስቀመጠው ቅድመ ሁኔታ ነበር። ከዛም ባለፈ በኢትዮጵያና በኤርትራ መካከል በ1990 ዓ.ም የተደረገው ጦርነት እስኪቀሰቀስ ድረስ ኮሎኔል በዛብህ ጴጥሮስ በግላቸው የቱሪዝም አስጎብኚ ድርጅት የሥራ ዘርፍ ውስጥ ለመግባት በእንቅስቃሴ ላይ እንደነበሩና በጦርነቱ ምክንያት ተባረው የነበሩ የቀድሞ አብራሪዎች ዕውቀትና ችሎታ እጅግ አስፈላጊ ሆኖ በመገኘቱ ኮሎኔል በዛብህን መንግሥት ወደ አየር ኃይሉ እንዲመለሱ ጥሪ ማቅረቡን ወንድማቸው ፕሮፌሰር በየነ ጴጥሮስ በቅርበት የሚያውቋቸው የወቅቱ ሁኔታዎች እንደሆኑ ገልጸውልናል። የኮሎኔሉ አየር ኃይሉን መልሰው ከተቀላቀሉ በኋላ የሚኖራቸው የሥራ ድርሻ አብራሪዎችን በማሰልጠንና በአየር ምድብ አዛዥነት ላይ ብቻ የተወሰነ እንጂ የተዋጊ አብራሪነትን የሥራ መደብ ያላካተተ ውል እንደነበረም አያይዘው ማንሳታቸውን እዚህ ላይ እንጥቀስ። በ1991 ዓ.ም ኮሎኔል በዛብህ ጴጥሮስ በኤርትራ እጅ ተማርከው ለሁለተኛ ጊዜ ስለወደቁበት ሁኔታ ኮሎኔል አስጨናቂ ገብረ ጻድቅ የኢትዮ ኤርትራ ጦርነት በተሰኘው ጽሑፋቸው ውስጥ ያሰፈሩት እንዲህ ይነበባል። በዛብህ በአስመራ አየር ኃይል ጣቢያ የልቡን ካደረሰ በኋላ በሰላም መመለስ እየቻለ ነገር ግን በሻቢያ ላይ ያደረሰውን ጉዳት ተመልክቶ እርግጠኛ መሆን እንዳለበት በመገንዘብ ለወትሮ መውሰድ የሚገባውን ጥንቃቄ ሁሉ ችላ በማለት እጅግ ወርዶ ለአየር መቃወሚያ ተኩስ በመመቻቸቱ ተመትቶ ያ ጀግና ዳግመኛ በሻቢያ እጅ ወደቀ። በዛብህ እንደተመታ በፓራሹት የወረደው አስመራ ገጠራማ የገበሬ መንደር ውስጥ ስለነበር ቀድሞ ያገኙት ገበሬዎች ነበሩ። በወቅቱ በዛብህ እጁን ላለመስጠት በያዘው ሽጉጥ አስፈራርቶ ለማምለጥ መሞከሩ ባይቀርም ነገር ግን ሊሳካለት ባለመቻሉ በቁጥጥር ስር አድርገውታል። ከዚያ ዘግይተው የደረሱ ሌሎች ሰዎች በመኪና ጭነውት ወደ አስመራ ከተማ ሲወስዱት አንዱ ለምን አስመራ ድረስ መጥቶ በአየር ለማጥቃት እንደተነሳሳ ሲጠይቁት በዛብህ በአይደር ሕፃናት ላይ የደረሰውን ግፍ በማስታወስ በጣም በተረጋጋ ሁኔታ ሆኖ የእናንተ አውሮፕላን መቀሌ ላይ ብዙ ጉዳት አድርሷል፣ ድጋሚ ተመሳሳይ ጉዳት እንዳይደርስ ለማድረግ ወታደራዊ ኢላማውን ለመምታት ነው፣ ሲቪሉን ኢላማ አላደረግኩም ብሎ መልሶለታል። በዚህ ጊዜ ሁሉ በወቅቱ አብሮት በመኪና እየተጓዘ የነበረው ጠያቂ ይህ ፓይለት በሳህል እስር ቤታቸው በእስረኝነት ብዙ ዓመታት አቆይቶት ከዓመታት በፊት ማስጠንቀቂያ ሰጥተውት የለቀቁት በዛብህ የሚባለው አብራሪ መሆኑን አላወቁም አልጠረጠሩምም ነበር። በኋላ ግን በዛብህን ይዘው ወደ አስመራ መሃል እንደገቡ አንድ ተመትቶ የወደቀ ፓይለት ስለመኖሩ የሰማው የአስመራ ሕዝብ እሱን ለማየት
ከየቤቱ ይወጣ እንዲሁም በርካታ መኪናዎቻቸው ግፊያ ትልቅ ትርምስ ተፈጠረ። በመካከሉ ዘግይቶ የደረሰው የድምጽ ሐፋሽ ወይም የኤርትራ ሬዲዮ ጋዜጠኛ የነበረው አስመሮም በዛብህን ገና እንዳየው ለይቶት በመደነቅ ስሜት ሆኖ እንዴ ሻለቃ በዛብህ አሁንም በድጋሚ ተመልሰ መጣ እንዴ ሲለው በዛብህ በራስ መተማመን ባልተለየው መንፈስ እኔ ኮሎኔል በዛብህ ነኝ እንጂ ሻለቃ በዛብህ አይደለሁም በማለት ነበር የመለሰለት። ጋዜጠኛውም አሃ ለካስ ኮሎኔል ሆነሃልና ብሎ እንደ ማሽማጠጥ መልክ መልሶ ተናገረው። በዛብህን ይዘውት እየተጓዙ በነበረበት ወቅት ሲወድቅ በደረሰበት ጉዳት ምክንያት በክንዱ አካባቢ ከሚሰማው ህመም ስሜት በስተቀር አንዳችም የፍርሃት ስሜት አይታይበትም ነበር። እንዲያውም ሰንበል በሚባለው አካባቢ በብዛት ተገንብተው የተመለከታቸውን ድሮ የማያውቃቸውን አዳዲስ ህንፃዎች በመደነቅ ስሜት በመመልከትና ኑሮ በአስመራ ምን እንደሚመስል እየጠየቃቸው ለማወቅ ሲሞክር እንጂ ምን ሊያደርጉኝ ይችሉ ይሆን ብሎ አንዳችም የስጋትና የፍርሃት ስሜት አይታይበትም ነበር። የበዛብ መረጋጋትና ለፍርሃት ቦታ ለመስጠት አጋቾቹም ሳያስገርማቸው አልቀርም። በኋላ ላይ ተመቶ የወደቀው ፓይለት በዛብ መሆኑ እንደተሰማ የአስመራ ህዝብ በነቂስ ወጥቶ እሱን ለመመልከት በመሞከር ትርምስ ተፈጠረ። በዛብ በዚያን ዕለት የተወሰደው በቀጥታ ወደ ኤርትራው ፕሬዝደንት ኢሳያስ አፈወርቅ ጽፈት ቤት ነበር። ከዚያሽ ቀን ጀምሮ በዛብ በምን ሁኔታ ላይ እንደሚገኝ ሳይታወቅ ለብዙ ጊዜ ቆይቷል። ባለትዳር የሶስት ወንዶችና የሁለት ሴቶች አባት የሆኑት ኮሎኔል በዛብ ጴጥሮስን ባለቤት ስለ ባለቤታቸው፣ ልጆቻቸው ደግሞ ስለ አባታቸው ስላሉበት ሁኔታ ሊሰማቸው የሚችለውን በቀላሉ ሊታወቅ የሚችለውን ሰብአዊ የሐዘን ስሜት ከመጠየቅ ይልቅ ተጨባጭ እውነታው ላይ ምን መደረግ እንዳለበት ማስተላለፍ የሚፈልጉትን መልእክት ማስተጋባቱ የተሻለው አማራጭ እንደሆነ እነርሱም ያምናሉ። ከዛም ባለፈ ያልተጣሩና ያልተረጋገጡ መረጃዎችን በተመለከተ ለፕሮፌሰር በየነ ያቀረብነው ጥያቄና የሰጡን ምላሽ ይህን ይመስል ነበር። ያለፍንበት ያለው ሁኔታ ያጣሩ ከኛ ቀደም ብለው የሚለውን መልእክት ነው ማስተላለፍ ፈልገው። መጨረሻ ላይ ያስተላለፉት የሚፈልጉት ወይም ቀረ የሚሉት መልእክት ካለ እድሉን ልስጦትና እንሰነባበት። ክቡር ፕሮፌሰር በየነ፣ እንግዲህ የኢትዮጵያ መንግስት በእውነቱ ለጀግኖቻችን የሚሰጠውን ክብር በአግባቡ እየሰጠ ላይ እና በዚህ ላይ ተገቢው ክብርና አስፈላጊ እንክብካቤ እንዲደረግ ይገባል የሚል እምነት አለ። ይሄ ደግሞ ለምን ትኩረት ተሰጥቶ በመንግስት ደረጃ እንደማይሰራበት አይገባኝም እና ይሄ ነው የመጨረሻ ምናልባት ማስገንዘቢያ። አመሰግናለሁ ለሰጠኝ እድል። ባለፉት 20 ለሚጠጉ ዓመታት በኤርትራ በጦር ምርኮኝነት ተይዘው በሕይወት ስለመኖራቸው ወይም ስለ ህልፈታቸው በሁለቱም መንግስታት የተረጋገጠ ምንም አይነት መረጃ ስለ ኮሎኔል በዛብህ ጴጥሮስ እንዳልተሰጠ የሚመለከተው አካል እንዲያውቀው የማድረጉ ጉዳይ ላይ በደማቁ እንዲሰመርበትና አጽንኦት እንዲሰጠው የሚለውን የታላቅ ወንድማቸውን የፕሮፌሰር በየነ ጴጥሮስን መልእክት ደግመን እያስተጋባን በመጨረሻ ኮሎኔል በዛብህን ለአገራቸው ምድር ዳግመኛ እንዲበቁ ከልብ ተመኘን። Yes, sir.
Line is a gosh, yapka.